ሰላም ጤና ይስጥልኝ ውድ የተከበራችሁ የሰውቻችን ቤተፍላስ እንዴት ናችሁ? ሁሉ ሰላም ነው? ሰላም። እንግዲህ ካጠገቤ ታናሽቴ ሃኒ ያለች ካጠገቤ ታላቅቴ አለ ያለች እኔ ማልነኛለሁ። እንግዲህ ዛሬ ሁለት ሁቶቺ እኔን ምን ያውቁኛል? ጭራሽ ያውቁኝ እኔ እርግጠኛ ታውቁኛላችሁ? ታውቁኝ ከመሆነ ግን ታውቁኝ ማለት ታውቁኝ ማለት ታውቁኝ ምን ያውነ ስሜን አታውቁ ሳይቀየራል ቀልጣል አ ጸብሬ ማለት ነው ግን ሩጠኛ ነኝ ሁለቱም አያውቁኝ ወንድማችሁም እንደይፈልጋ ያውቁም ምንም የሚያውቁት ነገር እንደሌለ እርግጠኛ ነኝ ግን ይሄን ጨዋታ ያሸነፈ ሰው ቢፈልጉ ነገር ጋብዟል ያረ የምር ማፋፈር ይላል ተናግራል ሰምታችሁ ጋብዛል ይኸውልሽ ሁለቱ ይፈራደሩ እኔ ነኝ ማሸነፍ ጭራሽ ያቀኝ እርግጠኛ ነኝ እሺ ዝግጁ ናችሁ ዝግጁ ወደ ጥያቄው እንሂድ የመጀመሪያ ጥያቄ ስንተኛ ክፍል እያለሁ ነው እኔ ሶስተኛ የወጣሁት እኔም አቀላለሁ አቀላለሁ ወጣን አረ ወጣ አይ እንተጋገዝ አይ ማን አውር እንዳታይብሽ አንቺም እንዳታይ ከላች ስሩ ስንተኛ ክፍል እያለሁ እኔ ሶስተኛ አንቺ ጥያቄ ልጠይቅ እንትን ካቴድራል አሻሊያ ክፍል የገባ አይደለ አስረኛ ክፍል መኪና አደጋ ደረሰበት እኔ አላቅም እኔ አላውቅም አላውቅም እንዴት ጥያቄ በጥያቄ ትይኝ? የሌለ እኔ ቢበልስልኝ አውቀዋለሁ። እኔ አላውቅም። ብዙ ጊዜ እኔ የምወጣው አምስተኛ ስድስተኛ ምናምን ነበር እና የሆነ ክፍል ጋ ግን ሶስተኛ ወጣው። ያ ክፍል ስንተኛ ክፍል ነው? እንዳልኳችሁ ምንም ነው የማያውቁኝ። እኔ ነው ያውቁኝም። ሁለት እኮ አማራጭ ወጥቶብኝ። የፈለግሽ ነሽ? አይ ለምን? አና ቶሎ በይ ቃል ይጨርሳለች። እሺ ቃል ያሳይ። እሺ ዘጠኝ አረ ይሄን 10 እና 11 ነው አማራጮቼ ነው ነው አንዱን ምረጭ አንዱን ብቻ አንዱን ምረጭ። እሺ ዘጠኝ ስንት ዘጠኝ? እሺ አንቺ 10 ቃል ያሸንፋል። እሺ መከለክ ነው ዘጠኛ ክፍል ላይ ብዙ ስትራግሎች ነበሩኝ። ዘጠኛ ክፍል ላይ ነበር መኪና አደጋ ደረሰብኝ። ግን ዘጠኛ ክፍል ነው ደግሞ ሶስተኛ የወጣሁት። ይህን ሁሉ ተቋቁሜ መጣሁ ሰው ነኝ። አንተ ቀላል ሰው እንዳታደርግልኝ። ኦኬ እሺ 1-0 ቃል እየመራሽ ነው። ጥያቄ 2 በጣም ከምፈራው ነገሮች ውስጥ ሁለቱን ጥቀሱ። ማለት አቤልና ቶማስ ይሻላሉ እነሱ ያቆኛል። እነዚያ ከመፈራችን ሁለቱን ጥቀሱ። ጠርሻል ረቃልዬ ትክክል ኮንኩና እሳት። እሺ እሺ ጠርሻል። እሺ አነሳይ አይጥና አባብ አለች። እሺ መኪናና ዋና ቦለቱም አደጋ ስለደረሰበት ይጠላል። ኦኬ ይሄም ነው ስለ እንዴት ነው ሃና አንዱ መልሳለች። አይጥ በጣም ነው የምጠላው። ቃልዬ ግን ሁለቱንም መልሳለች። እንዴ አባ ምን አልፈራም እኔ አቤል ነኝ። ሃኒ ምን ነው ዳቤ ሄድሽ የውን ነው አቤል ጋር ትያለሽ እንዴ? አቤል ነው የሚጠይቀሽ። እሱ እኮ ወንድም ይመስለኛል ስለሚቀር ያላሽ ፍሪስት እቺ ዘረኛ ስለጠቆርኩባት። ቃልዬ ወለለ ዘር እየመራሽ ቃል ለምን ልጅ ጠበቅኩ ነበር። ነይ ካጉድ ነው እሷ አንተ ወርቻለ ወርቺ ወርቺ። ሶስተኛው ዮናታን ስንት ጫማ አለው? እኔ ታቅላለሁ የምር ነው። ስንት ጫማ አለኝ? እሺ ከተጠቃቅ ይቻላል። አይ መልስ መልስ ስንት ጫማ አለኝ? ይታያችሁ
ቃል ያውን ጥሩ ነች ቃል ይጣጫማን ጀምረ አረ እኔ ለጣጫማን ይለኝ የናብ ይነ ማረገው እኔ ጣመኝ አሰረጠኝ እኔ ጫማ 12 ጫማ ነው ያለኝ ዛሬ ጧት ነች እራስ ቆጥሬ ያለው ዳለ መሳሳት አስሮ ጫማ አለ እሄ አፕላስት ምን አላየሁ እንዴ አረ ማርክ ማርክ ነው እንዴ እሺ አስኮንድርስ ፕሪሌ 0 ናቸው እሺ አራተኛ ጥያቄ ለመጨረሻ ጊዜ የገዛውት ነገር ምንድነው ለመጨረሻ ጊዜ ለመጨረሻ ጊዜ ገዛው ምን ከልብስ ምናምን ነው ወይስ አላቅ ምግብ ምናምን ነው ምንም ነገር በቃ መጨረሻ ላይ በቃ ይገዛል አቆሽ ነው ትቻለ ቃል ይሄ በጣም ጎዝ እግዚአብሔር ስም አንተ አላቅ በቃ ይወላጭ አና አታቂ ለመጨረሻ ጊዜ ገዘውት ነገር ለመጨረሻ ጊዜ አይ ታቆታላችሁ በስማ በጣም ታቆ እናንተም ታቆታላችሁ ሁሉም ሲያቆም ታውቁት እሳ ካወቀችን ለኔ የሚሰጠኝ ነው እኔ ቀድም እየተጫረሻ አርባክሽ ነው ሁሉ ለጣች ቃል ያሳይ ሙዝ አና ኖ ለመጨረሻ ጊዜ ገዘት ሙዝ ነው ባለፈው ጨውተንበት ነበር የቤተ ጨዋታ ላይ ሙዝ ጨውች ነበር በሙዝ ጨዋታ አንቺ ጎበዝ እግዚአብሔር አስተዋይ ነኝ አለኩ እንዴልሽ እንገላታ እንትን የልደትክ ነው ኬክ ከዛ በኋላ ሮኬት አልገዛው ከዛ በኋላ ሙዝ አልገዛው ሮኬት ነገር ተገዝቷል አያና አላቀ ያው ምራስሽ ነው የገዛሽ እንግዲህ አያና አምስተኛው ጥያቄ ይመስለኛል ለዚህ መልስ በጣም ቅርብ ምትሆኑ ቃልዬ ነች ከቃልዬ ጋር በእድሜ በጣም ቅርብ ነን ካና ጋር እንራራቃለን ትንሽ ስታመታን 9 አመት ርቀታል እና በጣም ብዙ ነገር ስለዚህ ነገር ማውራት ቃልዬን ስለው ልታውቅ ትችላለች ብዬ አስባለሁ ግን አታውቅም ስንት የሴት ጓደኛ ነበር እንጂ እኔ ተቀላለሁ በእናቱ ይሄ ማለት ብዙ ናቸው ነው አራዋረዱኝ ቃይሲ ንገሪ መድሎ አለው እንዴ እኔ ተቀለተለው አንደኛ ስን ሲዛለው የሴት ጓደኛ ነበር ስንት ናቸው እስኪ ንቁጠራቸው ቲና እኔ አንድ ነው ማቀው መሰረት እንትና ተቀለሽ አንቺ አንድ ነው ማቀው ጭራሽ ተቀለሽ አንድ እስ ለበዝ ልጅ በጣም ባይዘው እኔ በጣም እንት ነኝ ድብቅ ነኝና ይገርማል ኦኬ እሺ ጻፋት ምታቋትን ጻፋት ስሟን ይተቀበል ግምት ያለው ኦኬ ስሟት ነገር ስንት ናቸው የሚለው ነው እሺ ቀን እሺ እሺ አንድ ሁለት ሶስት አሳዩ ሶስት የኔ ሁለት ናቸው ማን ማን አንዳሪ ታስቀምጣ ነው ማለት ማን ማን ሲገር ይፈት ይልገር እሺ እሺ አይ እንዴ አይደለችም እሱ አጃምሻል ሁለት ናቸው ሁለቱንም ያመንኩት እንጂ እኔ የለኝም እኔ ለከ ሁለት ናቸው እሺ ስድስተኛ ጥያቄ ከሴት ልጅ በጣም በቃ አብልጬ የምወድ ቃል ይመጣ ጀመረ በጣም አብልጭ የምወደው ምንድነው በጣም ብዙ ነገር ወዳለው እኔ ጨርሻለ ማሰይት ይችላል ጨርሻለ እኔ ምንድነው በጣም ብዙ ነገር ከፍተሽ በጣም ብዙ ነገር ወዳለው እኔ ውስጣዊም ውጫዊም በጣም ብዙ ነገር ወዳለው ግን አንዳገኘው ግን አላቀም በቃ ጥሩስ ጥፍር ላይ ጥሎታልና የሚገርም ነገር ነው አላቀም በቃ ያ ይስበኛል ለምን እንደሆነ አላቀም የሌለ እኮ ነው የሌለ ጥፍር
ግን ይሄን ማለት ነው የግር ጥፍር ነው ግን በጣም ይያዛ አ እኔ ጥፍር ሆነ ሁለቱም ወዳለ ግን ይሄን ማለት ነው ወደፊት የማገባት ሴት ነው በዛል ትወሰናት ይችላል በጥፍ እንደማይወሰን አቃለው ግን በቃ ያን ስለምወድ ነው ግን ወደፊት ማገባት ሴት ቢኖርሽ ባያምር ባያምር ኢትስ ኦኬ እሺ ፒስ አታስብ ማለት ነው ብቻ እኔ ወደጂ እኔ ለኔ አስብ እና ፊልም ሊባል ዋና ፍቅር ዋና ፍቅር እሺ ሰባተኛ ጥያቄ የኔ የመጀመሪያ ፊቸር ፕላኒ ቢዬ ማውራው ምንድን ነው የኔ የመጀመሪያ የህይወት እቅድ የምለው ምንድን ነው ምን መሆን ፈልጋው ቢሳካም ባይሳካም ግን እንትን መሆን በቃ የመጀመሪያ ፕላን ኤ የኔ የዮናታን ፕላን ኤ ምንድን ነው መጀመሪያ እኔ ምን አቃለሁ እኔ ምን አቃለሁ ፕላኒ ቆይ ይውላችሁ እነሱ የሚያቆኝ ሴሴት ጋር እንጂ የወደፊት አላማ የወደፊት ቅሪ የወደፊት ቅሪ አይቆይ ይገርማል ምንድን ከለብየ ተሳረጋላ ግራ ገባኝ ደጭ አባጭልኝ ብየው ብየው አሁን ቃል እየመራች ነው አራላ እሺ ቀጥይ ሳክብ ቀጥይ ምን ብዙ ነው እንደ መጣፈል አረ አንድ ነው አንድ ፕላን ኤ ፌመስ ባይነር ናት ዩቲዩበር መሆን ከድሮ ጀምሮ ይመኝ ነበር ከማቆጥረ ሃና ፋስት ነግሬያቸዋለሁ እኮ እኔ ፌመስ ከመሆን በፊት አቋዋለሁ በዘዌ ቃሪታ ነው እሱንም ምን ያቃለ ቃሪታ ወጩ ፌመስ ዩቲዩበር ነው ባይነር አሁን ምንድን ነው ያቺ መኝኩ አንደኛ ፕላን ኤ ግን ያረኩት እግር ኳስ ጫዎች መሆን በጣም መሆን ፈልግ ነበር ብዙ ሞክሬያለሁ ያ ነው ግን ራስቻ አይደለም ግን እሱ አንመጣልሽማ ነው መጥቶልኛል ግን ሌላ ነው ያሰብኩት እግር ኳስ እኔ ሁሌ ማወራው እግር ኳስ ጫዎች ሆናለሁ መሆን ፈልጋለሁ ይያልኩ ነው ማወራው ግን እሱ የተሳካልኝ አይመስለኝም ምክንያቱም አሁን እድሜ በጣም ገፍቷል ለኳስ ደም ብዙ ሞክሬያለሁ የውጭ ሀገር ሁሉ ሞክሬያለሁ ግን አልተሳካልኝም ባይዘው ይሳካለት ሲል ነው አደጋ ተፈጥሮ እንትን እንጂ ቻፕ ደስ ነበር በጣም ልፈርም ሰኞ ልፈርም እሁድ መከያለ ለደቢት ክለብ ሰኞ ልፈርም እኔ እሁድ መኪና ተገልብጦ እግሬ ሰራ ግን ምንድነው ፈጣሪ አልፈቀደም አሁን የፈቀደውን ስራ እየሰራው ነው እግዚአብሔር ይመስገን እሺ ስምንተኛ ጥያቄ የት ሀገር ለመሄድ ሞክሬ ያውቃል ሀገር ሀገር የት ሀገር ለመሄድ ሞክሬ ያውቃል ጨርሽ ጨርሽ እሺ እኮ ያሳዩ ያሳዩ አሜሪካ አሜሪካ ያ አሜሪካ ለመሄድ ሞክሬ ያውቃል ኤምባሲ ገብቼ ሴኩሪቲ ታብዩ ነው ከዛ አባረሩ ግን የሚሄደው ለምን ነበር በስኮላርሺፕ ነበር በትምህርት ስኮላርሺፕ ነበር ይልኩት ያልተሳካልኝም ግን ያው በስኮላርሺፕ እጄ ኳስጮች ለመሆን ነበር አሳቢ ግን አልሆነም ያ አሁን በስራዬ ግን ቱር እንደማድረግ ተስፋ አደርጋለሁ እሺ ዘጠነኛው ጥያቄ አሁን ባገኛት ደስ የሚለኝ ማን ነው አሁን ባገኛት አሁን ባገኛት ደስ የሚለኝ ማን ነው አሁን ባገኛት ና ሰው አሁን ባገኛት ደስ የሚለኝ እቺ ተከበረች የተማነች አሁን ባገኛት ሰው ነች ሰው እኔ ናገኛት አላቅም አግኝታ አታውቅም አላቅም ጭራሽ አላቅም ግን ባገኛት በጣም በቃ መልበት ኡፍ ታይመስገን እናቃታለ አረ እኔ እንጃ እሺ ታዋቂ ነው የሆነ ሂንት ና ሂንት ስጠ ታዋቂ ትሆናለህ ማነች ማነች በቃ ነገርኳችሁ እኔ አሁን ባገኛ ደስ የምትለኝ ሴት ደስ የምትለኝ ማንን አግኝታት ማታውቅ አግኝቻት አላውቅም አግኝቻት ነው ይቻላል እሺ የሆነ ሂንት ስጠና ሞክሩ መቼም አግኝታት አታውቅም አላውቅም በቃ አሁን እስኪ ምንድን ነው የወደፊት ሚስቱ የወደፊት ታው የወደፊት ሚስቴን ባገኛት በጣም ደስ ይለኛል
በቃ አታስለፊ ነይ ነው ማለት ነው ምንም ያ ዮዴፊት ምስቴን ባገኛት በጣም ደስ ይለኛል። አስረኛ የመጨረሻ ጥያቄ እኔ የት ቦታ ስገባ ነው በጣም ብዙ ጊዜ የሚፈጅብኝ በጣም ብዙ ጊዜ የሚወስደው? ራስ ነው ወርደለ እንዴ? ጣጥታው ሰላም ይሰጣኛል በጣም ማሳብ ይመጣል። አዎ በደም ካለምን ጉዳይ ገባለው ነው ማለት እና በጣም ሞዶ ስፍራ ነው። ግን አሁን የጨዋታው አሸናፊ አኪዳ የምራቆኛል እና በጣም ደስ ብሎኛል። እና ቃልዬ የምትፈልጊው ነገር ምንድን ነው? ምን ልጋብዝ ትፈልጊያለሽ? ላስብ እንዴ በቀላል ይመጣል። እሺ አስቢበት እና ተገርኛለሽ። ምሳ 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 ጋብዘን እዚሁ ጋብዛችኋለሁ። እና ይሄን የዩቲዩብ ቪዲዮ ስላያችሁልን በጣም እናመሰግናለን። ይሄን ቪዲዮ ሼር፣ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። ኢትዮጵያ ለዘላለም ሳቅ። ግን ከዛ በፊት ቃልዬ እንደኔ እንድትሆና እንድጠይቅ የምትፈልጉ ካላችሁ ኮሜንት ጻፉልን። አናም እንደኔ እንድጠይቅ ከፈልጋችሁ ኮሜንት ጻፉልን። አዎ ሁሉም እና ኮሜንት ከጻፋችሁልን ቀጣይ ቃልዬ ትጠይቀናለች፣ ቀጣይ ሀና ትጠይቀናለች ማለት ነው። እንወዳችኋለን፣ እናከብራችኋለን። ላቭ ዩ ኑሩልን። አሜን።